በተደጋጋሚ የሳት አደጋ ከመከሰትባቸው አካባቢዎች መካከል አንዷ በሆነችው ሐረር ከተማ አፋጣኝ ምላሽ መስጠት የሚችል ተቋም ባለመኖሩ ምክንያት የሚከሰቱ የሳት አደጋዎች ከፍተኛ የንብረት ውድመት ሲያስከትሉ መቆየታቸውን የከተማው ነዋሪዎች ይገልጻሉ። ከሳቱ አደጋው ሲፈጠር ቶሎ የማጥፋቱ ጉዳይ ችግር እንደነበረ ነው። ውሃውም ደግሞ ያው ቶሎ ያለ መገኘት ውሃውን አምጥቶ ወዳውኑ ሳቱ ያለ ማጥፋቱ ችግሮች እንዳሉ እንደነበሩ ነው። ይሄ ነገር በቃ የታወቀ ነው። ይሄ ምንም አዲስ ነገር አልነበረም። በገበያ አካባቢ ሳቶች ሲፈጠሩ እነዛን የማጥፋት እንትን በቅርበት ሁሉም የሐረር ሕዝብ የሚያውቀው ጉዳይ ነው። እንደ ነዋሪ ሲናገር ደግሞ ችግሩ በጣም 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 ችግር እንደነበረ ነው። ቢጠራም ቶሎ የመምጣት ሁኔታ ችግር አለ። እሳት አደጋው ሮጦ እኛ ጋር እስከሚደርስ ድረስ ብዙ አደጋዎች ይከተላሉ፣ ብዙ ንብረት ይጠፋሉ። ይህንን ችግር በዘላቂነት ለመቅረፍ ከ184 ሚሊዮን ብር በላይ በሆነ ወጪ የተገነባው የሐረሪ ክልል የእሳትና ድንገተኛ አደጋ መከላከያ ማዕከል በክልሉ ርዕሰ መስተዳድር ኦርዲን በሪ ተመርቆ ለአገልግሎት ክፍት ተደርጓል። ማዕከሉ ለሚከሰቱ የእሳት አደጋዎች አፋጣኝ ምላሽ የሚሰጥ ከመሆኑም ባለፈ ዘርፈ ብዙ አገልግሎቶችን ያሟላ መሆኑን የሐረር ከተማ ማዘጋጃ ቤት ስራ አስኪያጅ ኤልያስ ዩኒስ ገልጿል። ማዕከሉ 6 የእሳት አደጋ መኪናዎችን በአንድ ጊዜ ማስተናገድ የሚችል የእሳት አደጋና ትንተና ማዕከል ትንተና መስራት የሚችል 500 ሺህ ሊትር ወይም ደግሞ ወደ 57 ቦቴ መኪና ውሃ የሚይዝ እንዲሁም ደግሞ የተለያዩ የቅድመ አደጋ የአደጋ ጊዜና የድህረ አደጋ ጊዜ መከላከያና ምላሽ መስጫ ክፍሎችን የያዘ የአደጋ መከላከልና መቆጣጠር ስልጠናንም መስጫ ተቋም ሆኖም ማገልገል የሚችል የእሳት አደጋና ድንገተኛ አደጋ ተከላካይ ባለሙያዎችን በሰፊው ማስተናገድ የሚችል ማረፊያ ክፍሎችን እንዲሁም አዳራሾችንና የአስተዳደር ቢሮዎች ያሉት እንዲሁም ደግሞ ካፍቴሪያና ጂምናዚየም በውስጡ ያካተተ ሲሆን ፕሮጀክቱ ከእሳት አደጋ በተጨማሪ ሌሎች ተፈጥሯዊ አደጋዎችን ለመከላከል የሚያግዝ መሆኑን የገለጹት የክልሉ ርዕሰ መስተዳድር ኦርዲን በሪ ከክልሉ ባለፈም ለምስራቁ የሀገሪቱ አካባቢ አገልግሎት መስጠት የሚችል መሆኑን ተናግረዋል። የተለያዩ የድንገተኛ አደጋ መከላከልና የመቆጣጠር ስራ የሚሰራ ነው። የድንገተኛ አደጋ ሲባል እሳት ብቻ ሳይሆን ጎርፍ ሊሆን ይችላል፣ የመሬት መንቀጥቀጥ ሊሆን ይችላል፣ ሌሎች ከተፈጥሮ ጋር የተያያዙ አደጋዎች ሊሆን ይችላሉ። እነዛን አደጋዎች ቀድሞ መከላከል፣ ካጋጠመ በኋላ ደግሞ ቶሎ መቆጣጠርና በዚህ አደጋ የደረሰባቸውን አካላትን ወደ ማቋቋም ስራ የሚገባ ይሆናል ማለት ነው። ይሄ የሐረር የእሳትና የአደጋ የመከላከል ማዕከል ለሐረር ከተማና ለክልሉ ብቻ ሳይሆን በምስራቁ የሀገራችን አካባቢ ሊያገለግል የሚችል ግዙፍ ፕሮጀክት ነው። በቀጣይም ማዕከሉን በግብዓትና በሰው ኃይል ለማደራጀት በትኩረት እንደሚሰራ ገልጿል። ከአደጋ ጋር በተያያዘ በተለይም ከእሳት ጋር በተያያዘ የሚያጋጥሙ አደጋዎችን ደግሞ ለመመለስ ብቃት፣ ጠንካራ ተቋም ያስፈልጋል። ጠንካራ ተቋም ሲባል ግብዓት በቂ ግብዓት ያስፈልገዋል፣ የሰው ኃይል ያስፈልገዋል። ስለዚህ አሁን የጀመርነው ከግብዓት አኳያ ይሄንን ህንፃ ጨርሰን ለዚህ ማብቃታችን ራሱን የቻለ ስኬት ቢሆንም በርካታ ከዚህ ጋር ተያይዞ የሚቀርቡ ዲማንዶች አሉ። እነዛን ዲማንዶች ወይንም የህዝብ ፍላጎቶች ለማርካት በቀጣይ ሰፊ ስራ መስራት ይጠበቅብናል። በዕለቱ ከእሳትና ድንገተኛ አደጋ መከላከያ ማዕከል በተጨማሪ በክልሉ በከተማና በገጠር ወረዳዎች የተከናወኑ 3 ተጨማሪ ፕሮጀክቶች የክልሉ ከፍተኛ አመራሮች፣ የዲያስፖራ አባላትና የክልሉ ነዋሪዎች በተገኙበት ተመርቀው ለአገልግሎት ክፍት ተደርጓል።